አሰላሙ አለይኩም ወራህመቱላሂ ወበረካቱ የተከበራችሁና የተወደዳችሁ የሃሩን ቲዩብ ታዳሚያን ከወደ ሳውዲ አረቢያ ያገኘነውን ዜና እናካፍላለን። በአትላንቲናው ለት የሳውዲ መንግስት የመኖሪያና የስራ ፍቃድ የሌላቸው ህገወጥ ነዋሪዎች በ90 ቀናት ውስጥ የሳውዲ ምድር ለቀው እንዲወጡ ማሳሰቡ ተሰማ። የሀገር ውስጥ ጉዳይ ሚኒስትር ቃል አቀባይ ብርጋዴር ጄኔራል መንሱር አልቱርኪ ከሰራተኛ ሚኒስትርና ከድንበር አስከባሪ ተወካይ ጋር በመሆን በጋራ በሰጡት ጋዜጣዊ መግለጫ እንደተናገሩት እነሆ የስራና የመኖሪያ ፍቃድ ለሌላቸው ህገወጥ ዜጎች በመሆኑ የሳውዲ መሬት ለቀው እንዲወጡ 90 ቀናትን ሰጥተናል። ምንም ህጋዊ ሰነድ የሌላቸውና በሐጅ ላይ ህግ የተላለፉ በአቅራቢያቸው ወደሚገኝ የውጭ ዜጎች ጉዳይ ጽህፈት ቤት በመገኘት አስፈላጊውን ፎርማሊቲ በማሟላት ጉዳያቸውን ማስፈጸም ይኖርባቸዋል ያሉ ሲሆን 19 የመንግስት መስሪያ ቤቶች በህገወጥ ነዋሪዎች ላይ በሚካሄደው ዘመቻ ላይ እንደሚሳተፉም ገልጸዋል። አንድ የሀገር ውስጥ ጉዳይ ሚኒስትር ተወካይም ህጋዊ ነዋሪዎችና የሀገሪው ሰዎች ህገወጥ ሰራተኛ እንዳይቀጡ እንዳስጠጉ ያሳሰበ ሲሆን ይህ አይነት ሁኔታ ሲገጥማቸው በአስቸኳይ ለሚመለከተው መንግስት አካላት እንዲያሳውቁ ጥሪ አድርጓል። በተያያዘ ዜና የሳውዲ ድንበር ጠባቂ ጦር ሰራዊት ተወካይ የጥበቃ አባላቱ በሾች የሚቆጠሩ ህገወጥ ድንበር አቋራጮችን በየጊዜው ያዙ በየብስና በባህር መጓጓዣዎች ወደ መጡበት ሀገር እንደሚመለሷቸው ተናግሯል። የሰራተኞች ሚኒስቴር በበኩሉ ባለፈው አመት በ2016 ብቻ ከስራ ቦታ የጠፉ ሰራተኞች ቁጥር 286000 እንደሆነና ከነኚህ መካከል 45000ዎቹ የመኖሪያ ቤት ሰራተኞች የነበሩ ሴቶች እንደሆኑ ገልጿል። በሳውዲ አረቢያ የሚኖሩ ህገወጥ ስደተኞች ቁጥር በመቶ ሺዎች የሚቆጠር ሲሆን ከነኚህ መካከል በስራ ቪዛ በሐጅና ዑምራ የገቡ ይገኙበታል። ወረነትን ግፍና እንግልትን ሽሽት ባህር አቋርጠው ወደ ሳውዲ የገቡ ሶማሊያውያን፣ ኢትዮጵያውያንና የሀገራችን ዜጎችም በሺዎች ይቆጠራሉ። በመጨረሻም ሳንጠቅስ የማናልፈው ጉዳይ ይህ የ90 ቀናት ቆይታ በምንም አይነት ሁኔታ ህገወጥ ነዋሪዎችን ወደ ህጋዊነት የሚለውጥ ህግ ወይም ቀራር ያልያዘ መሆኑን ነው። በዚህ 90 ቀናት የተሰጠው አማራጭ እድል በህገወጥነት ምክንያት ቀደም ሲል በአገሪቱ ህግ መሰረት የተበየነውን መቀጮ ብቻ ማለትም በስማ ወይም አሻራ መስጠት ከዚያም ወደ ሳውዲ ዳግም እንዳይገቡ መታገድን የሚነሳ እንደሆነ ወገኖቻችን እንዲገነዘቡ ለማሳሰብ እንወዳለን። ሃሩን ቲዩብ ተጨማሪ መረጃዎችን ሲያገኝ ይዞላችሁ የሚቀርብ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።